ተው ግድ የለም ያለፈው ይብቃ አሁን መከራከር መደራደር መጨቃጨቅ እንዲ ነበር በዚህ ወጣ በዚህ ወረደ ማለቱ ለማናችንም ምንም አይጠቅምም ከዚህ ያተረፍነው ምንም ነገር የለም በክርክር እንደሆነ ሁላችንም በየተመጣጣኙ መንገድ ላይ ነን ያለነው አሁን የሚያስማማን ይቅር ተባብለን ይቅር ለእግዚአብሔር ብለን ሁላችንም አጥፍተናል ሁላችንም እንታረም አሸናፊዋ ቤተ ክርስቲያን ተሸናፊዎቹ እኛ እንሁን ሲሉ ግን 3 ሰዓት ብቻ ነው የፈጀው ምን ጊዜም ቢሆን አሸናፊዋ ቤተ ክርስቲያን አሸናፊዋ ኢትዮጵያ ተሸናፊዎቹ እኛ ሆነን ማይፈታ ችግር የለም ሰዎች ኢትዮጵያን ለማሸነፍ ሰዎች ቤተ ክርስቲያን ለማሸነፍ ሲነሱ ችግር አይፈታም ለማሸነፍ ስንነሳ አሸናፊዋ ደግሞ ቤተ ክርስቲያን ስትሆን ተሸናፊዋቹ አባቶችና መመናን ሲሆኑ አሸናፊዋ ኢትዮጵያ ስትሆን ተሸናፊዎቹ ባለስልጣናትና ዜጎቿ ሲሆኑ ማይፈታ ችግሮቻችን በሙሉ ይፈታሉ ዛሬ 600 ዓመት ከዛም ቀደም ብሎ ለ100 ዓመታት የቆየ ቤተክርስቲያናዊ ችግር ነበር መነሻው የሰንበት ክርክርን አንስቶ በኋላም ወደ ሌላ ልዩነት ገብቶ የቆየ ችግር ነው በመቶኛ ዓመቱ ታላቁ ሊቅና ንጉስ አጼ ዘርዓ ያዕቆብ ተነስተ ሁለቱንም ወገኖች ለምኖ በ1442 ዓመተ ምህረት በየካቲት ወር በሰሜን ሸዋ በደብረ ምጥማቅ ጉባኤ አድርጎ እናንተ ተወያዩ እኛ አንግባባችሁ እናንተ ከተነጋገራችሁ መፍታት ትችላላችሁ ቦታውን እናመቻቻለን በጀቱን እናመቻቻለን መድረኩን እናመቻቻለን መነጋገሩ ግን እናንተ ድርሻ ነው ባለበት ጊዜ 100 ዓመት የቆየው ችግር በግማሽ ቀን ነበር የተፈታው ዛሬም ክቡር ጠቅላይ ሚኒስትሩ ያጼ ዘርዓ ያዕቆብን ታሪክ ነው የደገሙት ባለሲመታቸውን ካከበሩበት ማግስት ጀምሮ በሃይማኖት ተቋማት መካከል የተፈጠረው መለያየት መፈታት እንዳለበት በየአደባባዩ ተነግሯል። የሃይማኖት አባቶችን ጠርተው ባካችሁ ሲሆን እናንተ ታርቃችሁ እኛን አስታርቁ ያን እናንተ ማስታረቅ አያምርብንም ስለዚህ የእርቅ ምሳሌ የይቅርታ ምሳሌ ሁኑን ብለው የጠየቁትን ጥያቄ በ26 ዓመት ታሪክ ለመጀመሪያ ጊዜ ሁለቱም ወገኖች እሺ ብለው ተቀብለውት በኢትዮጵያ ያለው ቅዱስ ሲኖዶስም በመግለጫው ላይ በግንቦቱ መግለጫው ላይ በይፋ ክቡር ጠቅላይ ሚኒስትሩ የሚያደርጉትን የፍቅርና የእርቅ የሰላም ጉዞ እንቀበላለን አብረን እንሰራለን ብሎ በአሜሪካም የነበረው ቅዱስ ሲኖዶስ በግንቦቱ መግለጫው ላይ ክቡር ጠቅላይ ሚኒስትሩ የሚያደርጉትን የፍቅር የእርቅ የሰላም ጉዞ እንቀበላለን ብሎ ለመጀመሪያ ጊዜ ሁለቱም የሚጠሩት አንድ ሰው ተገኘ ሁለቱም የሚቀበሉት አንድ ሰው ተገኘ ለዚህ ነው ቀን ሲደርስ አምባይ ፈርስ እንደሚባለው ያ ቀን ደርሶ የእግዚአብሔር ፈቃድ ሆኖ ዛሬ ሁለቱም አባቶቻችን ይሄ ታሪክ ለኢትዮጵያ ከ1600 ዓመት በኋላ የተፈጸመ ታሪክ ነው ይህን አይነት ታሪክ ያየነው የዛሬ 1600 ዓመት ሁለቱ ወንድማማች ነገስታት አብርሃና አጽብሃ በአንድ መንበር ተቀምጠው ኢትዮጵያን መርተዋል። ከ1600 ዓመት በኋላ ደግሞ ሁለት ፓትርያርኮች በአንድ መንበር ተቀምጠው ቤተክርስቲያኒቱን ያስተዳድሩ። መጽሐፍ ያየነውን እናገራለን የሰማነውንም እንመሰክራለን ይላል። እኔ ያይነ ምስክር ስለሆንኩ መሰክራለሁ ከአመታት በፊት ብፁዕ ቅዱስ አቡነ ማቲያስ ብፁዕ አቡነ ማቲያስ ተብለው የአሜሪካ ሀገረ ስብከት ሊቀ ጳጳስ ሆነው እንደተመደቡ የሥራ መጀመሪያቸው አድርገውት የነበረው እዚያ ለነበሩ አባቶችና እዚህ ለነበረው ቅዱስ ሲኖዶስ ደብዳቤ በመጻፍ ባካችሁ በመለያየቱ ሁላችንም እየተጎዳን ስለሆነ
ብንታረቅ ይሻላል የሚለውን የመጀመሪያውን ደብዳቤ ከብፁዓን አባቶች መካከል የጻፉትን ባይኔ አይቼዋለሁ እኔ ራሴ። እርቁ በሳቸው ዘመን ቢፈጸም ብዙ አይገርመኝም። ከመጀመሪያው የተጻጻፏቸው ደብዳቤዎች በአካል ተገኝተው ያነጋገሩባቸው ፎቶዎችና ቪዲዮዎች ዛሬም ለታሪክ ተቀምጠዋል። ያ ዘመን ሁለቱንም ወገን ለምነው ባካችሁ ብለው አልተሳካም፣ የእግዚአብሔርም ቀኑ አልነበረም። ዛሬ ያኔ የጀመሩት ውጥን በሌላ መንገድ በሌላ ሰው እግዚአብሔር ሥራ መስራት ሲፈልግ የሚያስነሳው ሰው ስላለ በዚያ መንገድና በዚያ ሁኔታ አልቆ እሳቸውም አረፍተሞት ሳይገታቸው ብፁዕ ቅዱስ አባታችን አቡነ መርቆሬዎስም አረፍተሞት ሳይገታቸው እነሱም በአካል ኖረው እኛም በአካል ኖረን ታሪክን በእግሩ ሲሄድ አይተናል። መጽሐፍ እንደሰማን እንዲሁ አየን ይላል። እኛም አባቶቻችን በተለያዩ ጉባኤያት ተነጋግረው ችግር ሲፈቱ ችግር ፈተው አንድ ላይ ሲቀመጡ በታሪክ ሰምተን ነበር፣ በስዕል አይተን ነበር፣ በየጸሎቶቻችን ሲነገር አዳምጠን ነበር። አሁን ግን የሰማነውን እነሆ አየን። እግዚአብሔር እድሜ ጤና ሰጥቶን አሁን ለልጆቻችን የምንነግረው ታሪክ አለን፣ ቁጭ ብለን የምንተርከው ነገር አለን። በየአጥቢያው ያላችሁ የደብር አስተዳዳሪዎች ከዚህ ትምህርት ውሰዱ። እናንተም ቁጭ በሉና ችግሮቻችሁን ፍቱ። በየአገረ ስብከቱ ያላችሁ አባቶች፣ ስራ አስኪያጆች፣ አስተዳዳሪዎች ቁጭ በሉና እንደ አባቶቻችን እናንተም ችግሮቻችሁን ፍቱ። ቁጭ ካላችሁ የማይፈታ ችግር የለም። በየመንግስት መስሪያ ቤቱ ያላችሁ ባለስልጣናት ከዚህ ትምህርት ውሰዱ። ቁጭ በሉና እናንተም ችግሮቻችሁን ፍቱ። በየፓርቲው ያላችሁ የፓርቲ ባለስልጣናትም እንደዚሁ ቁጭ በሉና ችግሮቻችሁን ፍቱ። ከአሜሪካ የሚመጣ ዶላር በ27 ብር እንደሚመነዘረው ሁሉ ይሄም ለብዙ የሚመነዘር ነው። እየመነዘርን እንጠቀመዋለን፣ ቀደም እንጠቀመዋለን። ለየችግሮቻችን ሁሉ እንደ መፍቻ ቁልፍ መጠቀም መቻል አለብን። ይሄ ነው ከታሪክ መማር። የተረገመ ማለት ከታሪክ የማይማር ነው ነው የሚባለው። ስለዚህ ይህን በአይናችን ያሳየን ፈጣሪ አምላካችን የተመሰገነ ይሁን። እኛ ብቻ አይደለንም በዚህ የተደሰት ነው፣ ብዙዎቹ ወገኖቻችን ተደስተዋል። አሜሪካ በነበርንበት ጊዜ ከክቡር ጠቅላይ ሚኒስትሩ ጋር በድር ፋውንዴሽን የሚባል የሙስሊም ወንድሞቻችን ጉባኤ ላይ ተገኝተን ነበረ። እዛ ጉባኤ ላይ የነበሩ ሙስሊም ወንድሞቻችን ባወጡት የአቋም መግለጫ ላይ የኢትዮጵያ ቤተክርስቲያን አባቶች ከሁለት ወደ አንድ በመምጣታቸው ሲኖዶሱ አንድ በመሆኑ የተሰማን ደስታ የላቀ ነው ሲባል ወደ 5000 ሰዎች ቆመው ነው ያጨበጨቡ። ሐሙስ ዕለት በነበረው የመጨረሻው እርቁን የማወጃ ጉባኤ ላይ ፕሮቴስታንቶች ነበሩ፣ ካቶሊኮች ነበሩ፣ ሙስሊሞች ነበሩ፣ አባገዳዎች ነበሩ። ያልነበረ አልነበረም። ደስታው የኢትዮጵያ ነበር፣ የሁላችን ነበር። ይሄ ብቻ አይደለም፣ እጅግ የሚያስደንቀው የኤርትራ ቤተ ክርስቲያንም እንዲሁ እንደኛ ልዩነት አለባትና እስቲ እናንተ ችግሮቹን እንደፈታችሁት እኛም እንድንፈታ ግዙን ብለው አባቶች መጥተው ነበር። ይሄ ለልጆቻችን የምንነግረው መልካም ዜና ነው። ለዚህ ያደረሰን እግዚአብሔር ክብር ምስጋና ለእርሱ ይሁን። ወደ ቀጣይ መርሃ ግብሮቻችን እንሄዳለን። እግዚአብሔር የተመሰገነ ይሁን። የክብር እንግዳው እየመጡ ነው። ሰዓቶቻችንን መጠቀም እንድንችል ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ ወቅዱስ
አቡነ መርቆሪዮስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሚኒስትሮች፣ የአድባራት አስተዳዳሪዎች፣ ካህናትና ዲያቆናት፣ ምእመናንና ምእመናት፣ እስካሁን ድረስ የመቆያውን ፕሮግራም አከናውነናል። በቤተ ክርስቲያናችን እስካሁን የተደረገው ኪዳን ነው። ቀጥሎ ወደ ቅዳሴ ነው የምንሄደው። ስለዚህ ወይም እስካሁን ያለው መቅድም ነው፣ ታምሩን ቀጥሎ ነው የምናነበው። አሁን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ጸሎት ያደርጉልናል። ሁላችንም የተቀመጠ ሰው እንኳ እዚህ ያለ አይመስለኝም። ከወዲያ ማዶ ነው የተቀመጠ የሚኖረው። ተቀመጣችሁ ተነሱ፣ የተነሳችሁ ጽኑ።